ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የጾም ጎመን አሰራር ነው ዛሬ ይዤላችሁ የመጣሁት። ጎመንን ከቆጮ ጋር አድርገን በጾም ሰዓት ሲያምረን ደግሞ እንዴት አድርገን ደግሞ መመገብ እንዳለብን ደግሞ ቆንጆ አድርገን ዛሬ ጎመን እንሰራለን። በጣም ተወዱታላችሁ። ወደ ስራው ከመሄዴ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። እኔ እንግዲህ የምሰራው ከሀገር ቤት ነው። ድጋፋችሁ እንግዲህ ያስፈልገኛል። እናንተ ከደግፋችሁኝ ያው የኔም ስራ ይቀጥላልና ድጋፋችሁ አይለየኝ። ነባር ቤተሰቦቼም ደግሞ ሁሌ እንደምታበረታቱኝ አሁንም ደግሞ ድጋፋችሁ የእናንተም አይለየኝ። አሁን እንደዚህ በጣም ቆንጆ የጾም ጎመን ለቆጮ ማባያ የሚሆነን እንዴት አድርገን እንደምንሰራ ደግሞ አሁን እናያለን። በጣም ትወዱታላችሁ። አሁን ወደ ስራው እንለፍ። እዚህ ጋር አሁን እየተቀነጠሰ እና የታጠበ የአበሻ ጎመን አለኝ። አሁን እንቀቅለዋለን። ውሃ እያፈላሁ ነው። እዚህ ጋር አሁን የታጠበውን ጎመን እጨምረዋለሁ። ይኸው ጨምሬዋለሁ። አሁን አብስዬው ደግሞ መለሳለሁ። አሁን ደግሞ ጎመናችን እስኪበስልልን ድረስ ደግሞ እዚህ ጋር ቆጮ ትንሽ እጋግራለሁ ብዬ አምጥቻለሁ። የተወሰነ ጨው የሚያስፈልገውን ያክል ግማሽ ሻይ መንኪያ ጨምሬያለሁ። እንዲሁም ደግሞ ኮረሪማ ትንሽ ጨምርበታለሁ። እኔ ከኮረሪማና ከጨው ውጪ ምንም ነገር አልጨምርም ስጋግርና። አሁን ትንሽ ውሃ እያረግን፣ ውሃ አንድ ጊዜ ብዙ አታድርጉ፣ የተወሰነ ውሃ እያረጋችሁ ማብካት ነው። እርጥቡ ቆጮ ነው እኔ አስቆርጬ ነው ያመጣሁት። ያው ኢትዮጵያ ውስጥ ያላችሁ ታገኙታላችሁ፣ ውጭ ያላችሁት ግን ብዙም ለማግኘት አይደለ ያስቸግራል መሰለኝ። ያው አገጋገሩንም ለእናንተ ለማሳየት ነው። ይሄንን እሽት አድርጌ ደግሞ አቦካዋለሁ። በደንብ ሲታሽ ቆንጆ ይታዘዛል። በኋላ ላይም ደግሞ ቂጣው ቆንጆ ነው የሚሆነው። ከዚህ በፊት በጣም ብዙ ጊዜ ጋግሬ ያለው ቆንጆ ሁለት አይነትም ቆጮ አለኝ፣ ብዙ አይነት ቆጮ አለኝ እና እሱንም ገብታችሁ ማየት ትችላላችሁ። ለዛሬ ለጎመናችን ማባያ ነው የምጋግረው። ይሄን ደግሞ እሽት አድርጌ አብኩቼ ደግሞ መለሳለሁ። ይኸው እዚህ ጋር አሁን እንደዚህ አድርጌ አስጥንትን ብየዋለሁ። በቃ ይሄንን አሁን እንደ አምባሻ እንዲያመቻችን መጠፍጠፍ ነው። ከዚህ በፊትም እንደዚህ ነጩት ስለሰራሁኝ ያው ዛሬ ዝም ብዬ በመሀል ገበያ ያረኩላችሁ። ያው በጾም ሰዓትም ነው እንግዲህ። በጾም ሰዓት ደግሞ እንዴት አድርገን ከጎመን ጋር ደግሞ ያው እንዴት እንደምንመገበው ለማሳየት ብዬ ነው። እና ይሄን ደግሞ እንደዚህ በቃ እያመቻችን መጠፍጠፍ ነው። እንደዚህ ያው መጠፍጠፉ ላይ ነው ወሳኙ። እጃችንን በደንብ አድርገን እኩል እንዲሆንልን በመሀል ደግሞ ሲሳሳልን ደግሞ እንደዚህ እያደረግን ደግሞ መመልከት አለብን። ምን ያህል ውፍረት የት ጋ እንዳለው ማየት ነው ማለት ነው። ጨርሼው ደግሞ መለሳለሁ። ይኸው እንደዚህ አድርጌ ቆንጆ አድርጌ ጠፍጥፌዋለሁ። አሁን ላዩ ላይ ውሃ አርከፍክፌ ኮባውን አልብሼ ጋግሬ ነው የምመለሰው። ለምን አገጋገሩ እዛኛው ቪዲዮ ላይ ስላለ እሱን አሁን አልጨምረውም፣ እዚህ አላስገባውም ሰዓት ስለሌለኝ። አሁን ውሃ አርከፍክፌ ብቻ ኮባ አልብሼ ጋግሬ እመለሳለሁ። እዚህ ጋር ጎመኑን ቀቅዬ እንደዚህ ጭምቅ አድርጌ አምጥቼዋለሁ። ያው በደቃቁ ነው ለቆጮ ማባያችን ነው የምሰራው። አሁን እዚህ ጋር እከትፈዋለሁ ማለት ነው። ይኸው እንደዚህ አድርገን ግን በደንብ መድቀቅ አለበት እያዟዟርን። ያው ደቀቅ ያለ ነው የፈለግኩት፣ ግን ዛሬ ያው በምሰራበት ሰዓት ጾም ስለነበረ በጾም ደግሞ እንዴት አድርገን ደግሞ ቆጮ ካማረን በጎመን እንዴት አድርገን ሰርተን እንደምንበላ ነው ዛሬ የማሳያችሁ። እና ይሄንን ደግሞ አሁን እንደዚህ እየመላለስኩ በደንብ አድርጌ
አርቂቄው ደግሞ መልሳለሁ። ይሄው እንደዚህ ቆንጆ አርቄ አርቂቄ ደግሞ መጣለሁ። አሁን እዚህ ጋር የተወሰነ ሽንኩርት ጥጃለሁ። ዘይት አልጨመርኩም። መጀመሪያ በደረቁ ነው ሽንኩርቱ ብቻ የሚበስለው። ይኸው እንደዚህ አሁን በደረቁ እንደዚህ ዘይት ሳልጨምር አቁላልቸዋለሁ እና የተወሰነ እኛ አሁን በጾም ሰዓት አብሽ እንጨምራለን እና አብሽ ነው የምጨምረው። አሁን ትንሽ አብስ ጨምረን ከሽንኩርቱ ጋር ነው ታዲያ የምናቁላላው እንጂ ዘይት አንጨምርም። ዘይት ጨምረን ከሆነ አብሹን የምንጨምረው ይመርብናል። ስለዚህ መጀመሪያ ከሽንኩርቱ ጋር እንደዚህ አድርገን አብሹን ቆንጆ አድርገን ደግሞ እናቁላላዋለን። ይኸው እንደዚህ ቀይ ሆኖ ሽንኩርቱና አብሹ ማለት ነው። አሁን ትንሽ ዘይት ጨምራለሁ የሚበቃኝን ያክል ማለት ነው። ይኸው አሁን እንደዚህ ቆንጆ ሆኖ ቀይ ሆኖልኛል። አሁን ጎመኑን የከተፍኩትን ጎመን እጨምረዋለሁ። አሁን ኮረሪማ እንጨምርበታለን፣ አንድ የሻይ ማንኪያ። ትንሽ እንደውም ጨምርበታለሁ አነስ ስለሚል፣ እንዲሁም ደግሞ ተወሰነ ደግሞ ጨው የሚበቃኝን ያክል ጨው እጨምርበታለሁ። ይሄን ያህል ጨው ይበቃኛል። እና ሚጥሚጣ ደግሞ እዚህ ጋር አለኝ። ሚጥሚጣ ደግሞ እንዲሁም አረግበታለሁ። ይሄው ሚጥሚጣም አንድ ማንኪያ ጨምርበታለሁ። ያው ሚጥሚጣ ውስጥም ጨው ስላለበት እንዳይበዛብኝ። አሁን ይሄንን በደንብ አድርገን እናዋህደዋለን። በጾም ሰዓት እንደዚህ አድርጋችሁ ሰርታችሁ በቆጮ ብትመገቡት በጣም ቆንጆ ነው። እዚህ ጋር በሶ ብላ አለኝ። በሶ ብላ ጨምርበታለሁ። አነስ ያለች በሶ ብላ ናት፣ ግን ጣዕሙን ቆንጆ ያደርግልናል። ሽታውን ያው ጾም ስለሆነ እንግዲህ በዚህ ነው የምናጣፍጠው። አሁን ደግሞ እዚህ ጋር ነጭ ሽንኩርትና ዝንጅብል አንድ ላይ የተለወሳለኝ ላመ እሱን ጨምርበታለሁ። አሁን በጣም ቆንጆ ነው። እንደዚህ አድርጋችሁ ለጾም ሰዓት ጥሩ አድርጎ ቆጮ ያባላናል እና እንዲሁም በእንጀራም ብትበሉት ደግሞ ይሆናል። ጥሩ ጣዕም ነው የምታገኙበት እንደዚህ አድርጋችሁ ከሰራችሁት። ይሄው እንደዚህ ቆንጆ ሆኖ ይሄው እንደዚህ የተቀቀለበትን ውሃ ነበረኝ፣ እሱን ጣብ እያረኩኝ ልስልስ እንዲል ደግሞ ማለት ነው፣ በጣም ድርቅ ያለ እንዳይሆንብን እንደሱ እያደረግን ይሄው አሁን ልስልስ ያለ ነው፣ ቆንጆ ሆኖ ደርሷል። ይኸው አሁን ቃሪያ ጨምሬ አወጣዋለሁ። ይኸው ተመልካቾቼ ቃሪያ ጨምሬበታለሁ። አነስ አድርጌ ነው ቃሪያ የጨመርኩበት። በቃ አሁን አልቋል። በቃ ላይ ደግሞ አድርጌ ደግሞ አሁን
ይዤው መለሳለሁ። በጣም ቆንጆ ሆኖ ነው የበሰለው። ሽታው ራሱ ብታዩት በጣም ደስ ይላል። የአብሹ፣ የኮረሪማው፣ የሚጥሚጣው የሁሉም ሚጥሚጣ ከዚህ በፊት አዘጋጅቻለሁና እንደዛ አይነት ሚጥሚጣ ነው አሁን እዛ ላይ የጨመርኩበት። በጣም ቆንጆ ሚጥሚጣ ነው። ያላያችሁት ካላችሁ ገብታችሁ እዩት። ቆንጆ ሚጥሚጣ ነው። አሁን ደግሞ በቃል ያደረጌው ደግሞ ይዤው መለሳለሁ። ይኸው ተመልካቾቼ የዛሬው ጎመናችን እንደዚህ ቆንጆ ሆኖ ደርሷል። በጣም ነው የሚጣፍጠው። ያው ስሰራ እየቀመስኩ ነው የሰራሁትና በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ደግሞ ሰርታችሁ ብትመገቡ በጾም ሰዓት ደግሞ በጣም ትወዱታላችሁ። የሆነ የኮረሪማው የሁሉ ነገር ቃና ልክ እንትን እንዳለው ነገር ቅቤ እንዳለው ቃና ይሰጠውና በጣም ነው የሚጣፍጠው። ቆንጆ ቃና ነው የሚሰጠውና እንደዚህ አድርጋችሁ ደግሞ እናንተ ሰርታችሁ ተመገቡ። ቆጮውን በቆንጆ ሁኔታ ደርሷል። ያው ቆጮ ከዚህ በፊትም ስለጋገርኩ ብዬ ነው ሲጋገር ያላሳየኋችሁና እዚህ ጋር አሁን ይኸው ቆጮ እንደዚህ ቆንጆ ሆኖ ነው እንደዚህ ዝንፍልፍል ያለ ቆጮ ነው። እንደዚህ ደግሞ አድርጋችሁ ደግሞ ከጋገራችሁት በጣም ቆንጆ ነው የሚሆነው። በፊት ሰራኋቸው ቪዲዮዎች ስላሉ እነሱን ደግሞ በተረፈ ገብታችሁ ተመልከቷቸው። እንደዚህ ደግሞ የሰራነውን ደግሞ ዛሬ እንቀምሳለን። ይኸው እንደዚህ በጣም ቆንጆ የሆነ በጣም ነው የሚጣፍጠው እና እንደዚህ አድርጋችሁ እናንተም ሰርታችሁ ተመገቡ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልብ ያመሰግናለሁ። እንግዲህ አዲሶችም እንግዲህ ነባሮችም እንግዲህ ድጋፋችሁ አይለየን። በሚቀጥለው ደግሞ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።